ክብራትና ክብራን ሃን ስኮላርሺፕ ቱ ስተዲ ኔዘርላንድ 2324 ሜይ ፈርስት 23 ማብቂያውን አድርጎ አንደርግራጁዌትና ማስተርስ ፕሮግራም ላይ ፓርሻሊ ፈንድ በሀገረ ኔዘርላንድ አዘጋጅቶላቸዋል ማለት ነው። ከአሁን ጀምሮ አፕላይ ማድረግ የሚቻለው ደግሞ በደች ሚኒስትሪ ኦፍ ኤጁኬሽን ካልቸር ኤንድ ሳይንስ የሚደገፈው ካንዲዴት ደግሞ አውትሳይድ ኦፍ አውሮፓ ዩኒየን ተማሪዎችን የሚቀበለውና ሃይ ስኩል ላይ ያጠናቀቃችሁ ወይም ባችለር ዲግሪያችሁን ያጠናቀቃችሁ ማስተር መማር የምትፈልጉ በሙሉ የጋበዘበት ሲሆን በዚህ ፓርሻሊ ፈንድድ የሆነው ላይ ሆላንድ ከ1200 12500 ኤሮ ድረስ ለባችለር ዲግሪ ስፖንሰር እንደሚያደርግ ለማስተርስ ዲግሪ ደግሞ ከ5000 ኤሮ ፐር ሴሚስተር እንደ ስፖንሰር እንደሚያረጋችሁ ገልጿል ማለት ነው። ይሄ ስፖንሰር የሚያረጋችሁ ስኮላርሺፑ 2500 ፈርስት ሴሚስተር ላይ 2500 ሰከንድ ሴሚስተር ላይ ይሄን ባችለር ዲግሪያችሁ የያዛችሁ ማስተርስ አመልካች ሊሆናችሁ ነው። 3 አመታትን እንደሚፈጅም ገልጿል ማለት ነው። እያንዳንዱ 45 ክሬዲት አወር ያለው ሲሆን እያንዳንዱ ሴሚስተር ስኮላርሺፑን ደግሞ ዲፍረንት የሆነ ወይ አለ ማለት ነው። አፕላይ በመታደርጉበት ጊዜ በመታዩት ዲፓርትመንት መሰረት ስትመርጡ እንደምትመርጡ ዲፓርትመንት ይወሰናል። ክሬዲት አወሩ ግን ሚኒመም ሪኳየር የሚያደርገው 45 ክሬዲት አወር ነው የሚለው ታል ማለት ነው። ባችለር ዲግሪ ፕሮግራም ላይ የአውቶሞቲቭ ኢንጂነሪንግ፣ ኬሚስትሪ፣ ኮሙኒኬሽን፣ ኤሌክትሪካል ኤንድ ኤሌክትሮኒክስ ኢንጂነሪንግ፣ ላይፍ ሳይንስ፣ ማሽን ኢንጂነሪንግ፣ ኢንተርናሽናል ሶሻል ወርክ የሚሉ ወጥተዋል፣ ዲፓርትመንቶች ወጥተዋል። ማስተርስ ላይ ደግሞ ኢንጂነሪንግ ሲስተም፣ ኢንጂነሪንግ ሲስተም፣ አውቶሞቲቭ ሲስተም፣ ኢንጂነሪንግ ሲስተም፣ ኮንትሮል ሲስተም እንዳለ ኢንጂነሪንግ ሲስተሞች ላይ ያሉ ወጥተዋል። እናንተ የሚመለከታችሁ ወይም በኢንጂነሪንግ ዲፓርትመንት ላይ ባችለራችሁ የሰራችሁ በሙሉ ብታመለክቱ ተመራጭነት ይኖራችኋል። በዚህም የሚከተለው ኤሊጅብል ክራይቴሪያ አለው ማለት ነው። በባችለር ዲግሪ ያጠናቀቃችሁና ዩኒቨርሲቲው አፕላይድ ሳይንስ ያጠናቀቀ በዩኒቨርሲቲው አፕላይድ ሳይንስ ባክግራውንድ ወንዳችሁ መሆን ይጠበቅበታል ማለት ነው። IELTS ስኮር ያደረጋችሁ 6.5 ኦር ደግሞ TOEFL ከሆነ ደግሞ 90 ኦር ደግሞ የካምብሪጅ ሰርቲፊኬት ሊኖራችሁ እንደሚገባ ገልጿል ማለት ነው። ከአውሮፓ ህብረት ወይም ደግሞ ከአረብ ሀገራት ውጪ ነዋሪ ሆናችሁ ፕላስ ናሽናሊቲዎቹን ከዛ ውጪ የሆነ ይላል ማለት ነው። እነዚህን የምታሟሉ በሙሉ የመጀመሪያው ኢንሮልመንት ቢፎር አፕሪል ፈርስት ነው ማድረግ ሊጠበቅባችሁ ማለት ነው። ምክንያቱም ኦክቶበር ፈርስት ላይ ትምህርት የምትጀምሩበት በመሆኑ በዛን ጊዜ አፕላይ ማድረግ ይኖርባቸው ማለት ነው። አፕሊኬሽኑን በምታመለክቱበት ጊዜ 3 አይተሞችን ፕሪፌር ማድረግ አለባችሁ። ሞቲቬሽናል ሌተር፣ ሾርት ቪዲዮ ማክሲመም 3 ሚኒት የሚደርስ ማለት ዲስክራይብ ዩር ሰልፍ ምንድነው ማለት ይሄንን በምትማሩበት ጊዜ ያነሳሳችሁ ይሄንን ለመማር ያነሳሳችሁ በምትማሩበት ጊዜ ልታገኙ የምትችሉ ጥቅም ወደፊትስ ለ 10 አመት ጎላችሁን የ10 አመት እቅዳችሁን ለሀገራችሁ የሚጠቅመው ለእናንተ የሚጠቅመው ፕላስ ለካንትሪ የሚለው ካልክለም ቪቴም እንዲሁ ታዘጋጃላችሁ ማለት ነው። አፕሊኬሽናችሁን ሰሚት ካደረጋችሁ በኋላ ኖቲፊኬሽን ይደርሳችኋል። ኖቲፊኬሽናችሁ ሲደርሳችሁ ያ ኖቲፊኬሽን ከኖቬምበር 31 ነው የሚደርሳችሁ። ስለዚህ አክሰፕታንስ ስኮላርሺፕ ነው ማለት ነው። ያንን ኖቲፊኬሽን ሌተር በመከተል ሌሎች ማሟላት የሚጠበቅባችሁን ሪኳየርመንት በማሟላት አመልክታችሁ ስቱደንት ቪዛችሁን የምትሄዱበት ጊዜ ነው ማለት ነው። ስለዚህ ከአፕሪል ፈርስት 23 በፊት ማመልከት እንደሚጠበቅባችሁ ስንገልጽላችሁ አመልካቾች መልካም እድል እንዲገጥማችሁ በመመኘት ጭምር ነው። ሰላም።